መጣው እና ደስታው ስገብቼ ነበር አጠር አርገን እንገራቸው በሰዓቱ በጣም አመኝ ነበር ግን ደስታው ስገብቼ እግዚአብሔር ሰው ገና እንደገባው አልሞትም በያለ አልሞትም አልኩ ገና ልጆቹን ተወልጃለሽ የአክም ቤት አዋጅ ይዘሽ መተሻል አለ እውነት ነው አልኩ ጠና ጣቢያ ጣፊያ ላይ ጥጥ ያሳላል በሚሉ እዛ መውለዳችን ብሎ ወደ ዘውዲቱ ላኩ ዘውዲቱ ሲሄድም እግዚአብሔር ሰው እኔ ግን መጀመር እንደዛ አልሞትም በሶስት ጊዜ አልሞትም በያለ አልሞትም አልኩኝ ከዛ ወጣው ሄድኩና እንደዚህ ሳየው መጀመር እግዚአብሔር ተራሰው ሲነሳ ሴትና ታባልኩኝ እንደው እግዚአብሔር ሰው ያለው ሆነ ያልኩኝ ከዛ አዋጁ ተሻረና ሆድሽ ውስጥ ያለው ነገር ሴትም አይደለም ወንድም አይደለም አይታወቅም አሉኝ እንዴ እግዚአብሔር ሰው እንደይ ምነትሽ ይሁን አለ እንጂ እንደዛ አላለኝ ማልኩና ዘውዲቱ ወደ ጋንድ ጻፉ እዛ ሄጀ ስነሳ አው ይሄ ነገር አይታወቅም ሲወለድ ማሳየት አለብሽ አልኩኝ አይ ልጅ ጤናማናስ እግዚአብሔር ሰው ቃል አውጥቶልኛል አልኩና እንደምን ቀኑ ወደው ደረሰ አከም ቤት ገባው ሲገባ በጣም ከበደ አሁን ጧት 12 ሰዓት የጀመረ እስከ ማታ 10 ሰዓት ቆየው በጣም ደክሞኛል በዛም በዛም አሉ አይ እሷ ኦፕራሽን መሆን አይችልም ምክንያቱ ያ ጥጥ ስላለበት በጣም ከባድ ነው ተባልኩኝ እግዚአብሔር ሆይ ላንተ ከባድ አይደለም አንተ የእስራኤል አምላክ አይደለህም እንዴ እኔ ኳንተን አምናለሁ እኔ ግን ኃጣተኝ ይቅርበልና አባቴ እኔ ቢሞት እንኳን ልጄን አትርፈኛልኩኝ አሁንም ግን 10 ሰዓት ላይ ኦፕራሽን ላረጋ አስገቡኝ ተወለደ በአምስተኛ ቀን ወደ ቤት ገባው በሰላም ልጄ ጤናማ ልጅ አምላክ ሰጥቶኛልና ጌታን እስቲ አክብሩላት በጭብጨባ ቆይ ሷንዲ ያለች ነው እቺ ሴት ልጅ አርገር ጉዝ ይያለች አንተ ጋር ገስታ ውስጥ መጣለች ገስታ ውስጥ ገብታ ከብዙ ጥያቄዎች መካከል ይሄ ጥያቄ ነው ዶክተሮች እንደዚህ ያሏት ጣፊያሽ ላይ ጥጥ አለ መውለድ አትችይም ብለዋታል አንተ ግን እንደዚህ ያልካት እሷ እንደዚህ ያልክ ብዙ ወንድ ልጆች ስላሉኝ ሴት ልጅ ይፈልጋለሁ አልኩ እንዳሳብሽ ይሁንልሽ ብለ ባረከኝ አመኘ ሄድኩኝ ዶክተሮች ጋር ዶክተሮች መውለድ አትችይም አሉኝ 3 ጊዜ ኦፕራሽን ተደረኩኝ በብዙ አይነት መንገድ ባልፍም ወንድ ይሁን ሴት ይሁን አይታወቅም የተባለው ያቺ ህፃን ይሄው ተወልዳለች ንጻ ሆኛለሁ ያለች ነው ጌታን አክብሩላት በደስ ቆማችሁ ሲል ጌታን አክብሩላት ከሰከሰለው ወዳየን ክብር ጣላት አይኑ ያየ ጆሮ እየሰማ ጣላት አይኑ ያየ ጆሮ እየሰማ ዘልቂ ዳለበፍሪቱ ስፍራ ጣላት አይኑ ያየ ጆሮ እየሰማ ጣላት አይኑ ያየ ጆሮ እየሰማ በጭምር አይቀርም የኔ ነገር ሳይጨርስ አርፈ እግዚአብሔር በጭምር አይቀርም የኔ ነገር ሳይጨርስ አርፈ ገና ነው ገና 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 ነው ገና ገና ቀባቱ በኔ ላይ አላለቀምና ይጨምራል ገና ገና ነው ገና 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 ነው ገና ገና መንፈሱ በኔ ላይ አላለቀምና ይጨምራል ገና ይጨምራል ገና ይጨምራል ገና ይጨምራል ገና ይጨምራል ልቤ ጸና ልቤ ባንተ ጸና ልቤ ጸና ልቤ ባንተ ጸና ቃልህን ይሻለው ባይታይ ደመና ሰምር ዘምር አለኝ ልቤ ባንተ ጸና ልቤ ጸና ልቤ ባንተ ጸና እሺ ጭብጨባችሁ ሰማ ሰላምታ ወደ ቤቴ ገባ ሰላምታ ሰላምታ ወደ ቤቴ ገባ ሰላምታ ኢየሱስ ወደ ቤቴ ገባ ኢየሱስ ኢየሱስ ወደ ቤቴ ገባ ኢየሱስ ለችግረኛ ምስኪን መታሰብ
በከፉ ቀን ማፍቃሪ ካለቦ ማፍቴ ያለ ግራ ለገባ ምሰጠው ሰላም የዘላለም ልዘመረት ላመስገንል ብዙ ወለርታ ምጨ እንግዲህ ይባላል ከአዲስ አበባ ነው አምላክ ያደረገልኝ ያላሰብኩትን ስላገኘው ባለፈው አባታችን ያላሰበ ታገኛላችሁ አለኝ ለስድስት አመት የቆመ አሁን ዛሬ 3 4 ቆኑ ተላከልኝ 33000 ኢየሱስ ጌታ ነው እኔ ልናገር አባይሳቸው እሳቸው ያሉ ያሉት እንደዚህ ነው ከስድስት አመት በፊት በየወሩ ከውጪ የሚገባላቸው ገንዘብ ነበር ተከታታይ የሆነ ገንዘብ ሁሉ ጊዜ 300 ምናምን ዶላር ይገባላቸዋል ያ ገንዘብ ምን እንደሆነ በማይታወቅ ሁኔታ ቀረ የዛሬ ሳምንት እዚህ ቦታ ላይ ለጌታ ቤት ስጡ እግዚአብሔር አዲስ ነገር ካላደረገ ወደዚህ ቸርች እንኳን ተመልሳችሁ እንዳትመጡ ስትል አሜን ብዬ ሄድኩኝ እኔም ይሄን ቃል ሰምቻለሁ ለስድስት አመት የቆመው ያ በየወሩ የሚገባልኝ ገንዘብ አሁን ጀመረ ይላሉ ነው ለጌታ ጨብጨብ ውስጥ ሃሌሉያ ናይ ማሚ እኔ ስላደረገልኝ ብቻ አይደለም አንተን የሰጠን አምላክ አመሰግነዋለሁ እኔ አንተ የሰጠን አምላክ ይሄ ሁሉ የሚፈወሰው ይሄ ሁሉ የሚባረከው ቀላል ነገር አይደለም ለኔ ብቻ ስለሰጠኝ አይደለም አይደለም ሁነቴ ነው ማለት እኔ ቤቴ ቁጭ ብዬ ስለናንተ ነው ማመሰግነው ስለናንተ አመሰግናለሁ ሰው ስለበላ አይደለም ስለጠጣ አይደለም መሆኑ ብቻ አይደለም የሚፈወሰው ይያየው የሚደረገው ይያየው እኔ ስለኔ ብቻ እኔ ምንም ማለት አይደለም አንድ እኔ ምንም አይደለም ኢትዮጵያ ሁሉ ለኢትዮጵያ እናንተ እናንተ ሁነቴ በስልክ ነው ሌላ ምንም አይደል በስልክ ነው ስልክ በጣም የኪስ ድርቀት ነበረብኝ ትንሽም ይሁን ትልቅ ያለኝ ነገር ዘራ ከዛ ከዘራ በኋላ በእውነት ላችኋለሁ ያለሁበት ሀገር ምስክር ነው በረከት በበረከት ነኝ የሥራ በር ተከፍቶልኝ ነው እውነቴን ነው በእግዚአብሔር ፊት ነው ምነግራችሁ ከቤቴ እህል አልነበረም ግልጽ ነው ምነግራችሁ ከኪሴ ድርቀት ነበር ልጆች የሚበሉ ነገር አልነበር ይሄን ዘር ከመዝራት ከዘራው በኋላ እግዚአብሔር በእውነት በፊቱ ነው ምናገራችሁ በረከት በበረከት ነው ሥራ በሥራ ነው ገቢ በገቢ ነኝ እውነቴን ነው ሰዎች መብላት ብቻ አይደለም ይሄን የሰጠን ሰው እኔ ከምንም በላይ ከምደው በላይ ነው ከሐሳቤ በላይ ነው ዘመናችሁ ይባረክ ዘመናችሁ ይባረክ